ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ምክክሩ የገዢው መንግስት ተወካዮች ብቻ የተሳተፉበት መሆኑ ተገለጸ። ካለፈው አርብ ጀምሮ በአዲስ አበባ ከተማ እየተደረገ ያለው ምክክር ገዢው መንግስት መርጦ የላካቸው ተወካዮች ብቻ የተሳተፉበት መሆኑ አንድ ተሳታፊ ገልጸዋል። ብሔራዊ ምክክር ኮሚሽን በሚል ስያሜ የሚጠራውና በበርካታ ፖለቲካ ፓርቲዎች እውቅና ያልተሰጠው አካል አሳታፊ፣ አካታች፣ ነጻና ገለልተኛ አለመሆኑን እኚህ ተሳታፊ ለሚዲያችን የላኩት መረጃ ያመላክታል። ስሜ አይጠቀስ ብለው መረጃ ለኦርቢት ሚዲያ የላኩት ተሳታፊ እና የአዲስ አበባ ነዋሪ የሆኑት ግለሰብ ከተሳታፊዎች አጀንዳ ተብሎ የሚሰበሰበው በገዢው መንግስት ተዘጋጅቶ የቀረበ መረጃ እንደሆነም ጠቁመዋል። ለዚህም ከጠቅላይ ሚኒስትር ቢሮ ድብቅ ተልዕኮ መሰጠቱን፣ ኮሚሽን የተባለው አካል ተደብቆ እያስፈጸመ መሆኑን እና የተለየ ሀሳብ ያቀርባሉ ብሎ ያሰቧቸውን ግለሰቦች እያገለሉ እንደሆነም አስረድቷል። ጠቅላይ ሚኒስትር አብይ አህመድ እስከ ስብሰባው መድረክ ድረስ መጥተው ማስፈራራታቸውንና መዛታቸውን የጠቆሙት እኚህ የመረጃ ምንጫችን ሂደቱ ለሚዲያ ታይታ የሚሰራ የአንድ ወገን ፕሮፓጋንዳ ነውም ብለዋል። ከዚህ ምክክር ምንም የተለየ ውጤት አይጠበቅም ያሉት ተሳታፊ ህዝቡ ይህን እውነት አውቆ ለሀገር የሚበጀውን አማራጭ መንገድ መከተል ይገባል ሲሉ አሳስበዋል። በቀጣይም ክልሎች የሚደረገው ተመሳሳይ መድረክ ከአዲስ አበባ የተለየ አለመሆኑን የገለጹልን የመረጃ ምንጫችን ክልሎችም ለዚሁ ዓላማ የሚሆኑ ተሳታፊዎችን በየዘርፉ ማዘጋጀቱንም ጠቁመዋል። ለ2016 ዓ.ም ብቻ ከ4 ቢሊዮን ብር በላይ የተመደበለት ብሔራዊ ምክክር ኮሚሽን የተባለው አካል የብሔራዊ ምክክር አካል መሆኑን በተጨማሪ በሙስና የተዘፈቀ መሆኑንም አስረድተዋል። ለ2015 ዓ.ም ከ3.5 ቢሊዮን ብር በላይ በጀት መመደቡንና የበጀቱን ግማሽ የሚያወጣ ስራ አለመሰራቱን የጠቆሙት እኚሁ የመረጃ ምንጫችን በተያዘው በጀት ዓመት ከመንግስት ከተመደቡ ገንዘብ ጋር ተጨምሮ ከ5 ቢሊዮን ብር በላይ መሰብሰቡንም ገልጸዋል። ብሔራዊ ምክክር ኮሚሽን የተባለው ያወጣው እቅድ እንደሚያመላክተው ከሆነ የስራው ዘመን 3 ዓመት ሲሆን እነዚህም ከ2015 እስከ 2017 ዓመት ድረስ ያሉት ናቸው። ከእነዚህም 3 ዓመታት አንዳች ተጨባጭ ስራ ሳይሰራ 2 ዓመታት የጨረሰ ሲሆን በ2 ዓመታት ከ7 ቢሊዮን ብር በላይም የሀገር ገንዘብና ለጊዜው በውል የማይታወቅ ንብረት ማባከኑን ብዙዎችን አስቆጥቷል። በሰሜን ጎንደር ዞን አስክሬን በሌለበት የአስክሬን ሽኝት መደረጉ ተገለጸ። የሰሜን ጎንደር ዞን የፋኖ አመራሩ አስክሬን በሌለበት የአስክሬን ሽኝት መካሄዱ ተሰማ። ባለፈው አዲስ አበባ በመንግስት የጸጥታ ኃይሎች ተገደለ የተባለው የአማራ ፋኖ አመራር የነበረው አቶ ናሁሰን አንደርጌ አስክሬኑ በሌለበት ጎንደር ውስጥ ሽኝት እንደተደረገለት ከቤተሰባቸው የተገኘው መረጃ ያሳያል። ባለፈው ሚያዝያ ወር መጀመሪያ ላይ በአዲስ አበባ ከተማ ቦሌ ሚሊኒየም አዳራሽ አካባቢ ከመንግስት የጸጥታ ኃይሎች ጋር በተደረገው የተኩስ ልውውጥ 2 የፋኖ አመራሮች መገደላቸው ይታወሳል። ፖሊስ ናሁሰን አንደርጌና አቤኒዘር ጋሻው የተባሉ የፋኖ አመራሮች ላይ እርምጃ የወሰድኩት አዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ነው ማለቱም አይዘነጋም። የሁለቱ ፋኖ ቤተሰቦች አስክሬን እንዲሰጣቸው ቢጠይቁም የሟቾች አስክሬን ሳይሰጣቸው ቀርቷል። ቤተሰቦቹም ከ2 ወራት ጥበቃ በኋላ ዛሬ ግንቦት 26/2016 ዓ.ም ጎንደር ውስጥ አስክሬናቸው በሌለበት በባህላዊ መንገድ ቤተሰብ እና በወዳጆች የአስክሬን ሽኝት ስነስርዓት ተፈጽሟል። የኢትዮጵያ ህዝባዊ ዲሞክራሲያዊ ፓርቲ ኢህአፓ ከብሔራዊ ምክክር ራሱን አገለለ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ማስተካከያ እስከሚደረግለት ከዛሬ ጀምሮ በይፋ ከሀገራዊ ምክክር መውጣቱን አስታውቋል። ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስከሚሟሉ ከዛሬ ከግንቦት 26/2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደት ራሱን ማግለሉን ዛሬ ባወጣው መግለጫ ገልጿል። ኢህአፓ ከሂደቱ እንዲወጣ የተገደደ በት ምክንያቶች ሲያብራራ የሀገራዊ ምክክር ኮሚሽን ከምስረታው ጀምሮ ችግር የነበረበት በመሆኑ የኮሚሽኑ የስራ ውጤትም የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑን ስራ ውጤት ሊቀበለውም ሆነ ውድቅ ሊያደርገው የሚችል መሆኑ ገለልተኛነቱን አጠራጣሪ አድርጎታል ብሏል። በመሆኑም ኮሚሽኑ በተሻለ
መልክ ተዋቅሮ ገለልተኛነቱም አስተማማኝ እስኪሆን ድረስ ከምክክሩ ራሴን አግልያለሁ ብሏል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷንም ተጫኑ። በያላችሁበት ሰላማችሁ ይብዛ።